tools of biologist የሚጠቀማቸው ቶሎች በሚሰራበት ጊዜ ምን አይነት እቃዎችን ይጠቀማል? Biologists need various types of equipments or apparatus to be used in order to carry out biological studies. ጥናቶችን ለማድረግ የተለያዩ አይነት እቃዎች ዲቫይሶች አፓራቶች ያስፈልጋሉና ጥቂቶቹ እዚህ ጋር የተዘረዘሩትን ይመስላሉ ባዮሎጂስቶች ከሚጠቀማቸው ውስጥ የመጀመሪያው measuring tools ለመለካት ነገሮችን ለመለካት ምን ይጠቀማል measuring volumes are used to measure the volume of liquids and volume of gases measuring volume ይዘት measure የሚያደርጉ የሚለኩ ነገሮች የፈሳሾችን እንዲሁም የጋሶችን ይዘት measure ለማድረግ ይጠቅማሉ ለምሳሌ measuring cylinderን አንድ ኤግዛምፕል ልንወስድ እንችላለን liquidን measure ለማድረግ እንደገና balance used for measuring mass ክብደትን measure ለማድረግ ሚዛንን ይጠቀማል thermometer used for detecting the hotness or coldness of an object thermometer ደግሞ ሙቀትን measure ለማድረግ ለመለካት ይጠቅማል ሞቃት ነው ቀዝቃዛ ነው የሚለው ነገር ይሆነ እቃ gas syringe is used to measure the volume of gases like oxygen እንደ ኦክሲጅን ያሉ ጋሶችን ለመለካት ደግሞ gas syringeዎችን ይጠቀማል ባዮሎጂስት እነዚህ measuring tools ናቸው ሌላኛዎቹ ባዮሎጂስት የሚጠቀሙት ቶሎች dissecting kits ናቸው dissection is the process of cutting apart separate tissues of an organism for studying the anatomical structure of an organism ማቆራረጥ ነው ቲሹዎችን እዛ ኦርጋኒዝም ውስጥ ያሉ ያንዳንዱ ክፍሎችን እየቆራረጡ ማየት ነው dissection ማለትና dissecting kits ማለት ለመቆራረጥ የሚረዱ ነገሮች ናቸው የሆነን ኦርጋኒዝም dissection is carried out to study internal organs ውስጣዊ ኦርጋኖችን እየከፈልን ያወጣን ለማየት እንድንችል እንደ heart ልብ kidney ኩላሊት lung ሳምባ እነዚህ ያሉትን ለማውጣት ከፍቶ ለማየት ለመቁረጥ የሚጠቅሙ ስለታማ አይነት ነገሮች ናቸው ለመክፈት የሚረዱ ነገሮች አሉ እና biologists can even dissect small specimens by using a microscope even በጣም ትንሽ የሆኑ ናሙናዎችን ሁላ ዳይሴክት ማድረግ ይችላሉ ባዮሎጂስቶች መክፈት ይችላሉ ማይክሮስኮፕ በመጠቀም the dissecting kits contains dissecting kits የምንላቸው እቃዎቹ ምንድነው ያዙት ለመቆራረጥ የሚረዱ ሲሰርስ አሉ forceps የሚባሉ magnifying glass እያዩ ለማየት በጣም ወደ ኢንተርናል ኦርጋን እየገባን በሄድን ቁጥር እያንዳንዷን ነገር ለማየት magnifying glass ያስፈልጋል scalpels የሚባሉ መጻፋችሁ ላይ ማየት ይችላልላችሁ mounting needles የሚባሉ እነዚህ dissecting kits ውስጥ የሚመደቡ ናቸው ሌላኛው ባዮሎጂስት የሚጠቀመው ቱል petri dish ነው petri dish is a shallow circular glass or plastic dish used for growing microorganisms or cultured cells in a suitable medium petri dish የምንለው circular የሆነ አይነት የፕላስቲክ ሊሆን ይችላል የመስታወት ሳህን አይነት ነገር ነው እዛ ላይ ምን ለማድረግ ነው የሚጠቅመው ማይክሮኦርጋኒዝሞችን እዛ ላይ ለማሳደግ ካልቸር ለማድረግ suitable medium ነው የሚፈጥረው ምቹ ሁኔታን ይፈጥራል ማለት ነው እዛ ላይ እንዲያድጉ they are filled with a solid nitrate medium called agar በሚባል በሶሊድ ናይትሬት ሚዲየም የተሞላ ነው ይሄ petri dish ናይትሬት ሚዲየም ምንድነው ያ እዛ ላይ ማይክሮኦርጋኒዝሙ እንዲያድግ የሚያደርግ is a collection of nitrates to grow ማይክሮኦርጋኒዝሞች እንዲያድግ እዛ ሳህኑ ላይ እንዲያድግ የሚያደርግ ንጥረ ነገር የያዘ ነገር ነው ለነሱ የሚያስፈልገውን ነገር የያዘ እና ናይትሬት ሚዲየም የያዘ ነው አጋሩ ያ petri dish ላይ they are used to show the effectiveness of antibiotics against certain bacteria አው ምንድነው እዛ ላይ petri dish ላይ ሳህን በሚመስል ነገር ላይ ማይክሮኦርጋኒዝሙን ማሳደጋችን እዛ ላይ አጋር አለ ሶሊድ የሆነ ነገር እዛ ሶሊድ ነገር ውስጥ ናይትሬት ሚዲየም አለ እዚህ ጋር የምንለቀው ባክቴሪያ ሊሆን ይችላል ማንኛውም ማይክሮኦርጋኒዝም እሱ እየበላ ያድጋል ወይንም ይሄ እዚህ ጋር ያለው አጋር ያሳድገዋል
እንዲያድግ ምቹ ሁኔታ ይፈጥርለታል። ለምንድን ነው የምናሳድገው? ማይክሮ ኦርጋኒዝሞች እዚህ ሳህን ላይ እንዲያድጉ የምናደርገው ነገር ፔትሪ ዲሽ ላይ እንዲያድጉ የምናደርገው ለምንድን ነው? አንደኛ የተለያዩ አንቲባዮቲኮች፣ ክኒኖችን፣ መድኃኒቶችን በመሞክርበት ጊዜ አምጥተን ከሰራነው አንቲባዮቲክ አምጥተን እዚህ ላይ ጠብ እናደርጋለን። ጠብ ስናደርግ ለምሳሌ የሆነ መድኃኒት እዚህ አምጥቼ ባስቀምጥ ከዛ አካባቢ እነዚህ ባክቴሪያዎች ከራቁ እና የዛ የመድኃኒቱ ዙሪያው ባዶ ከሆነ ኦኬ ያ መድኃኒት ተጽዕኖ እያሳደረ ነው ማለት ነው ብዬ የመድኃኒቴን ኢፌክቲቭነስ አቃለሁ። መድኃኒቱ ምን ያህል ኢፌክቲቭ እንደሆነ እነዚህ አንቲባዮቲኮቹ ምን ያህል ኢፌክቲቭ ናቸው የሚለውን በዙሪያው ያሉት እንዳለ ከሞቱ በጣም ኢፌክቲቭ ነው ማለት ነው የሚለውን እረዳለሁ። ሌላ show how well different concentration of enzymes digest a substance እና የተለያዩ ኤንዛይሞች የተለያዩ የኤንዛይም ኮንሰንትሬሽኖች እንዴት ዳይጀስት ያደርጋሉ ሰብስታንሶችን እንዴት ይፈጫሉ የሚለውን ቼክ ለማድረግ ማይክሮ ፕሮፓጌሽን የምንለው ደግሞ is a technique of growing plants from just few cells on special agars ማይክሮ ፕሮፓጌሽን ማለት ስፔሻል አጋሮች ውስጥ ወይንም ከአጋር እዚህ ጋር አጋር አለ አይደል ፔትሪ ዲሹ ላይ ከነሱ ከተናነስ ሴሎች ፕላንቶችን እዛ ላይ እንዲያድጉ እናደርግና ከዛ ፕላንቶች እንዲያድጉ የምናደርግበት መንገድ ነው ቴክኒክ ነው። አጋሮች ላይ እዛ ፔትሪ ዲሽ ላይ ፕላንቶች እጽዋቶች እንዲያድጉ የምናደርግበት መንገድ ማይክሮ ፕሮፓጌሽን ይባላል። ያው ካደገ በኋላ ወስደን በሚመቸው በአፈር ላይ እንተክለዋለን። ግን ከዛ በፊት ሴሎችን ተቀብለን ፕላንቶች እዛ ፔትሪ ዲሽ ላይ እንዲያድጉ የምናደርግበት መንገድ ማይክሮ ፕሮፓጌሽን ይባላል። ያው አጋር ቅድም እንዳልኩት ሶዲየም ናይትሬት ሚዲየም ነው that mainly extracted from red algae በዋናነት ይሄ አጋር የተወሰደው ከቀይ አልጌ ነው ከሬድ አልጌ ነው የተወሰደው። ሌላ 9ኛ ክፍል ላይም የተማራችሁት ቱል ነው ዲቫይስ ነው ማይክሮስኮፕ። ያው ስለ ማይክሮስኮፕ አዲስ አይደላችሁ ታች ኤሌመንተሪ ክላሶች ላይ ማይታችኋል። ሁለት አይነት ማይክሮስኮፖች እንዳሉ ላይት ማይክሮስኮፕ እና ኤሌክትሮን ማይክሮስኮፕ እንዳሉ ሪዞሉሽናቸውን አይታችኋል። እና ይሄንን የበለጠ ለማወቅ ከፈለጋችሁ የ9ኛ ክፍል ማይክሮስኮፕ ላይ የተሰሩ ቪዲዮዎችን ማየት ነው። ሌላ ሴንትሪፊዩጅ አለ። ሴንትሪፊዩጅ ምንድነው? is a machine that spins at high speed to separate components of different molecular weights በኃይል በፍጥነት የሚሽከረከር ማሽን ነው። የሆነን ሞለኪውሎች እዛ ውስጥ እንከታለን የሆነን ነገር የሆነን ፈሳሽም ልንከት ይችላልን ከከተትነው በኋላ እንዲሽከረከር እናደርገዋለን። ይሽከረከራል በኃይል ይሽከረከራል። ከተሽከረከረ በኋላ የተለያየ ክብደት ያላቸው ነገሮችን ሴፓሬት ያደርጋል። በጣም ከባድ የሆኑ ነገሮች ከታች ዘግጠው ይቀራሉ ዝቃጭ ይሆናሉ። ክብደታቸው ትንሽ የሆነ ደግሞ ከላይ ሰስፔንድ ይሆናሉ ሰስፔንሽን። For instance it is used to separate solid particles from liquids አያችሁ ሶሊዶችን ከሊኩዊድ ለመለየት ይጠቅማል ሴንትሪፊዩጅ እና it is used in biological laboratories pharmaceutical industries hospitals በሆስፒታሎች ላይ ታያላችሁ ሐኪሙ ደማችሁን ይወስድና ሴንትሪፊዩጅ ውስጥ ከቶ እንዲሽከረከር ያደርገዋል። ከዛ በኋላ በትንሽ ቱቦ ነገር ነው እንደዚህ በቱቦ ነገር ጨምሮ እንዲሽከረከር ሲያደርግ ልታዩት ትችላላችሁ። ያ ነው ሴንትሪፊዩጅ የሚባለው። አልትራ ሴንትሪፊዩጅ የሚባለው ደግሞ አልትራ ማለት በጣም ከፍተኛ ማለት ነው በኃይል is used to spin the tubes at faster speed to separate extremely light particles into the bottom of the tube በጣም ቀለል ያሉ ፓርቲክሎች በጣም ክብደታቸውን ለመለየት ያልቻል ማንችል ከሆነ በኃይል እንዲሽከረከር አልትራ ሴንትሪፊዩጅ እንጠቀማለን ማለት ነው። እና ይለያቸዋል የተለያየ ክብደት ያላቸው ክብደታቸው ተቀራራቢ የሆኑ ነገሮችን ይለያቸዋል። ኤክስትሪምሊ ላይት የሆኑ ፓርቲክሎችን ከስር እንዲዘቅጡ ነው የሚያደርገውና thus it is used to separate plant and animal cells ፕላንት እና አኒማል ሴሎችን ሴፓሬት ለማድረግ ይጠቅማል። ባዮሎጂስቶች በፊልድ ደግሞ የተለያዩ ዲቫይሶችን ይጠቀማሉ። እስካሁን ያየናቸው ላቦራቶሪ ላይ የሚጠቀሙትን ነበር። በፊልድ ላይ ኮሌክት ለማድረግ ሜዠር ለማድረግ ለምሳሌ ኳድሬት የሚባለው ምን ለማድረግ ነው? is a sample area enclosed within a frame usually square within which
a plant community or sometimes animal community is analyzed እንከፍላለን የሆነ አካባቢ ያለ ያንን አካባቢ እንከፍላለን በኳድሬቶች ስኩዌር አይነት ነገር ነው እና በዛ በኳድሬት ውስጥ እኛ በመንወስደው ኳድሬት በዛ በስኩዌር ውስጥ ምን ያህል ኮሚኒቲ ፕላንት ኮሚኒቲ ያለ እዚህ ውስጥ ፕላንትም አኒማልም ሜጀር ለማድረግ ምን ያህል በእያንዳንዱ ውስጥ ምን ያህል ይኖራል የሚለውን ለምሳሌ በዚህኛው ላይ 4 አለ በዚህኛው ላይ 6 ፕላንት ስፔሺስዎች አሉ እዚህ 2 አለ እዚህ 4 አለ ያለን የተለያዩ እንትኖችን በእንዚህ በኳድሬት ውስጥ የከተተን ሜጀር ለማድረግ የሚያስችለን ነው ኳድሬት የምንለው እና በመስክ ላይ ወይንም በፊልድ ላይ ባዮሎጂስቶች ምንድነው የሚያደርጉት ሜጀርመንት ይወስዳሉ አሁን እንዳልኳችሁ takes measurement in relation to abundance or distribution of organisms የኦርጋኒዝሞች አሰረጫጨት ምን ይመስላል የሚለውን ሜጀር ያደርጋሉ take samples from the environment soil water rock እነዚህ ትሪዎችን ይወስዱና ሳምፕል ወስደው በላቦራቶሪ ያጠናሉ to collect specimensዎችን ናሙናዎችን ይወስዳሉ ያው ከዙሪያችን የምንወስደው ከአካባቢያችን ከፊልድ ነው የምንወስደው እነዚህ identify and analyze the collected specimens collected የተደረገውን specimen identify ማድረግ መለየት analyze ማድረግ እነሱን ማጥናት እና እዚህ ጋር እንደምታዩት ተማሪዎች ስኩዌር በሚመስል ነገር እንደዚህ አድርገው ያጠኑ ነው ምን ያህል ፕላንት ስፔሲመኖች አሉ የሚለውን በዙሪያቸው ሪከርድ ያደረጉ ነው ኳድራት ሰርተው ነው ማለት ይሄ ነው ኳድራት ውሃ ውስጥም ሊሰራ ይችላል ኳድራት የሆነ ቦታ ላይ እንወስድና በዛች ስኩዌር ውስጥ ምን ያህል ስፔሲመኖችን ወይንም ስፔሺሶች ይኖራሉ የሚለውን ሜጀር ያደርጋሉ ከዛ በኋላ ኤስቲሜት ለማድረግ ነው ከዛ በኋላ እዛ ውስጥ ከወሰዱ በኋላ ለምሳሌ ይሄ 1 ሜትር በ1 ሜትር ቢሆን ኳድራንቱ በ1 ሜትር በ1 ሜትር በ1 ሜትር በሆነ ኳድራንት ውስጥ 5 ስፔሲመኖች ካሉ 50 በ50 በሆነ ውስጥ ወይንም 100 በሆነ ውስጥ ስንት ይኖራል የሚለውን ኤስቲሜት ያደርጋሉ ይገምታሉ አንድ በአንድ በሆነ ውስጥ 5 እንትን ካለ ስፔሺስ ካለ 100 በ100 በሆነ ውስጥ ስንት ይኖራል 5ን በ100 ስናባዛ 500 ስፔሺስ ይኖራል ብለን መላምት እናስቀምጣለን ወይንም ሐሳባችንን እናስቀምጣለን ለምሳሌ እናንተ አንድ በአንድ የሆነ ኳድራት አላችሁ እንበል እንደዚህ ሊንግዙም አንዱ ይጽም አንድ ስኩዌር ነው እና ይሄንን ኳድራንት 20 ጊዜ ያስቀመጣችሁ በ20 በተለያየ ቦታ ላይ እና በአቨሬጅ በአንድ ቦታ ላይ 3.5 ታይምስ ፐር ኳድራንት አገኛችሁ ስፔሺሶች ማለት ነው ያ ማለት በአንድ ኳድራንት ውስጥ 3.5 ስፔሺሶች አሉ እና በ500 ሜትር ስኩዌር ስለዚህ በ1 ሜትር ስኩዌር ነው 3.5 ስፔሺሶች ያገኛችሁት ይሄን ኳድራንት በ500 ሜትር ስኩዌር ቢሆን የሆነ ኤሪያ ላይ በ500 ሜትር ስኩዌር ላይ ምን ያህል ስፔሺሶች ይኖራሉ የሚለውን ቼክ ለማድረግ በ1 ሜትር ስኩዌር 3.5 ከሆነ በ500 ሲባዛ 3.5 ስፔሺሶች ነው የሚሆነው ማለት ነው ስለዚህ 500ን በ3.5 ስታባዙ 1750 ይሆናል በዛ ሎኬሽን ላይ ስለዚህ ያን ያህል ስፔሺሶች ሊኖሩ ይችላሉ ብላችሁ ግምት ታስቀምጣላችሁ ያው ኳድራቶችን ስታስቀምጡ ምንድነው ራንደምሊ ነው የምታስቀምጡት ስለዚህ ቢያዝ አይኖርም ማለት ነው አንዴ እዚህ ካስቀመጣችሁ ዘላችሁ እዛ በአካባቢያችሁ እዛ እየሄዳችሁ ነው የምታስቀምጡት አንድ ቦታ ላይ ብቻ ሳይሆን እነዚህ ተማሪዎች አሁን አንዴ እዚህ ጋር ሜጀር ካደረጉ ሌላ ዘለው እዚህ አካባቢ ሄደው ሜጀር ያደርጋሉ በዛ ጊዜ ምን አይኖርም ቢያዝ አይኖርም እና በዛ ኤሪያ ውስጥ ምን ያህል ስፔሺሶች አሉ የሚለውን ከዛ ካገኙት 3-4 ጊዜ ወይንም 10 ጊዜ በኳድራቱ ከሰሩት ኤስቲሜት ማድረግ ይችላሉ ማስቀመጥ ይችላሉ እና ፕላንቶችን ኮሌክት በመናረግበት ጊዜ ኢዚ ናቸው ያው ፕላንቶች አንድ ቦታ ላይ ቆመው ያሉ ስለሆነ ፕላንቶችን ኮሌክት እናደርግ ደግሞ በጣም ቱ ላርጅ ያሉኑ ፕላንቶች ቢሆኑ ይመረጣል ስለነሱ ለማጥናት ስሞል ፓርታቸውን ሊቫቸውን ፍላወራቸውን ለማጥናት እንዲያመቸን በጣም ያረዘሙ ላርጅ ያሉኑ ፕላንቶች እና በአጠቃላይ ፕላንቶችን ኮሌክት ማድረግ ቀላል ነው አኒማሎችን ኮሌክት ማድረግ ነው የሚከብደው ምክንያቱም ይበራሉ ከአንድ ቦታ ወደ ሌላ ቦታ ይሮጣሉ ይሸሻሉ እና እነሱም መያዝ ከባድ ሊሆን ይችላል because they must be caught እና ለመያዝ
ለማያዝ ሊንቀሳቀሱ ይችላሉ ስለዚህ biologists do this in many different ways አኒማሎችን ለማያዝ የተለያየ መንገድ ይጠቀማሉ እና እዚህ ፊገር 1.22 ላይ እንደምናየው some insects can be using nets ስለዚህ መረቦችን ተጠቅመን ኢንሴክቶችን ልንይዝ እንችላለን ሌሎች ደግሞ የተለያዩ ዲቫይሶችን ይጠቀማሉ pitfall traps የሚወጥመዶችን ይጠቀማሉ እዚህ ጋር እንደምታዩት ለምሳሌ ትራፕ ነው ወጥመድ ነው pitfall traps come in a range of shapes and size የተለያየ ሼፕ እና ሳይዝ አለው ምንድነው የሚደረገው this simple one is just a plastic carton sunk into the soil የፕላስቲክ ካርቶን አፈር ውስጥ እንጨምራለን እንደዚህ ሰፋ ያለ ካርቶን ማለት ነው አፈር ውስጥ ጨምረን ከላይ እንዲታይ የምናደርገው ቅርጾች ቀዳዳዋ ብቻ ነው እና እሱም በአፈር እንሸፍናለንና የሆነ ኦርጋኒዝም በዛ እየተራመደ ካርቶን ውስጥ ይገባል ከዛ ካርቶን ውስጥ ገብቶ ይቀራል በዚህ በቀላሉ ያዝ ነው pitfall trap ይሄ ነው ብቻ የተለያዩ ዲቫይሶች አሉ ፕላንቶችን ኮሌክት ለማድረግ የሚያስፈልጉ ኢኩፕመንቶች ነው የሚያሳየው pitfall traps አሁን እንዳየ ነው sweep nets መረቦች አይተናል funnel ፖተር የሚባሉ እቃዎች አሉ some other equipments used by biologists on the field include pH kit ይጠቀማሉ ምን ለማድረግ pHን ሜዠር ለማድረግ የዛን አካባቢ pH ሜዠር ለማድረግ data logger አለ for recording information ሪከርድ ለማድረግ ለመጻፍ ኢንፎርሜሽኖችን ፍላው ሜትር የሚባል to measure the rate of flow of water ውሃ በምን ያህል ፍጥነት እየተጓዘ ነው ሬቱ ምን ያህል ነው የሚለውን የውሃውን ፍላው ሜዠር ለማድረግ ፍላው ሜትር field microscope አለ to investigate the structure of specimens in the field while they are fresh እንደነበሩ ፊልድ ላይ ያሉ መስክ ላይ ያሉ ለማየት ስትራክቸራቸውን ለማየት ማይክሮስኮፕ field microscope አለ theodolite የሚባላል to measure the height of trees or slopes in the area የትሪዎችን የዛፎችን ቁመታቸውን ለመለካት የሚጠቅም ነው እንዲሁም ከፍታማ ቦታዎችን ከፍታቸው ምን ያህል እንደሆነ ለመለካት ይጠቅማል GPS አለ global positioning system used for recording positions quickly and accurately ቦታዎችን ወዲያው ለማወቅ ያለንበትን ቦታ እንዲሁም መሄድ የምንፈልገበትን ቦታ ቶሎ ለማወቅ ይጠቅማል GPS በስዕል ለማየት ያህል ዳታ ሎገር ይሄ ነው ዳታ እዚህ ላይ ለመጻፍ ሴቭ ለማድረግ ኢንፎርሜሽን ሪከርድ ለማድረግ ይጠቅማል pH kit አለ የሶይልን ወይንም የውሃን pH ሜዠር ያደርጋል ውሃ ውስጥ ስንከተው ወይንም ደግሞ እዚህ ጋር አፈርን አምጥተን ወይንም ውሃውን አምጥተን እዚህ በመንከተበት ጊዜ የሚሰጠን ከለር አለ እና ያ pH kit ይባላል የዋተር ፍላው ምን ያህል እንደሆነ ሜዠር ለማድረግ ፍላው ሜትር እንደዚህ ውሃው እስከተን ቼክ ማድረግ እንችላለን ውሃው ምን ያህል ፍላው እንደሚያደርግ field microscope አለ የተለያዩ ስፔሺሶችን ወይንም ስፔሲመኖችን ፍሬሽ ይያሉ ሜዠር ለማድረግ እዚህ ጋር field microscope እናያለን theodolite የዛፎችን height እንዲሁም የስሎፖችን height ከፍ ያሉ ቦታዎችን height ሜዠር ለማድረግ የሚጠቅመው theodolite ነው GPS አለ global positioning system በቀላሉ ቼክ ለማድረግ accurately እና ቶሎ ቦታዎችን ፖዚሽኖችን ቼክ ለማድረግ ይጠቅማል ጥያቄዎችን እዚህ ላይ ያሉትን ማየት ትችላላችሁ